ከዚህ በፊት ሰም ላይ ባያችሁት ቪዲዮ ቁጥሮችንም ሆነ መረጃዎችን መደመር ስንፈልግ በቀላሉ አውቶሶም ውስጥ በመግባት መደመር የምንፈልጋቸውን ቁጥሮች በማጥቆር እንጠቀማለን መረጃዎችን እንደ ቅርጫ ቆራርጦ ለሚጠቀም ሰው ግን ይህ እውቀት ብቻውን በቂ አይደለም በአንድ ድርጅት ውስጥ የሳምንቱን ሽያጭ ወይም የመረጥነውን አንድ ወር ብቻ መስራት ብንፈልግ አሊያም ደግሞ የአንድን ግለሰብ ጠቅላላ ግዢ መረጃ ብቻ ደምረን ማወቅ ብንፈልግ አሁንም እውቀታችንን ከሰም ፋንክሽን ከፍ ማድረግ ይኖርብናል በዛሬው ቪዲዮ እነዚህና ሌሎች ችግሮች መፍቻ ቁፍ የሆነውን ኢፍ ፋንክሽንን በምሳሌዎች እያዋዛና ያለን አብራችሁ ደግሞ ዚዙድ ድሜክስ አለሁ ከሀውቱ ድሜክስ ዩትብ ቻናል ሰላም ሰላም እንዴት ናችሁ ዚዙ ነኝ በዛሬ ቪዲዮችን ደግሞ ማይክሮሶፍት ኤክሴል ላይ ከሚገኙ የማትስ ኤንድ ትሪጎኖሜትሪ ፋንክሽኖች ውስጥ አንደኛ የሆነውን ሰም ኢፍ የምናየው አይታችሁ ታል ተስፋ ተስፋረጋለሁ ከዚህ በፊት ሳም ፈንክሽን ላይ ሰፋ ያለ ማብራሪያ ያለው ቪዲዮ ሰርችላችኋለሁ ምናልባት ያንም ቪዲዮ አይታችሁ ከሆነ እዚህኛው ቲዩቶሪያል ላይ በጣም ቀላል ይሆንላችኋል በተጨማሪም ደግሞ በጣም ብዙ ፈንክሽኖች ነው ያሉት እንደምታቁት ሰፍ የሆነ ሶፍትዌር ነው ስለዚህ እናንተ የምትፈልጓቸውን ሀሳቦችና ፈንክሽኖች ብትነግሩኝ ኮሜንት ላይ ብታስቀምጡልኝ እነሱን ቶሎ አስቀድሜ ሰርች ለቅላቸዋለሁ ማለት ነው ወደ ዛሬው ቲዩቶሪያላችን ስንመለስ እንደምታዩት እዚህ ጋር የአንድ የሞባይል መሸጫና ማከፋፈያ ሙሉ ሪፖርት ተቀምጧል በሪፖርቱ መሰረት እዚህ ላይ ማን የገዛው የገዛው ሰው ሰፈር የት ነው የተሸጠበት ቀን አመተ ምረት እንደዚሁም ደግሞ ወር መች ነው ለምሳሌ እዚህ ላይ ያሉት በሙሉ ወሮች ናቸው ለምሳሌ የካቲት ማለት ስድስተኛ ወር ነው ግንቦት ማለት ዘጠኝ ነው ሰኔ ማለት አስረኛው ወር ነው መስከረም ማለት ደግሞ 2013 ላይ አንደኛ ወር ነው ይሄ የቀኑ የተገዛበት ቀን ዲቴል ሲሆን እነዚህኛዎቹ ደግሞ በወር ሲገለጹ ይሄኛ ደግሞ አመተ ምረቱ ነው እዚህ ላይ ያሉት ደግሞ የተሸጡት የእቃው አይነቶች ሲሆኑ እዚህኛው ላይ ያሉት ደግሞ ምን ያህል እቃዎች ናቸው የተሸጡት መጨረሻ ላይ ደግሞ በተሸጡት እቃ መሰረት ጠቅላላ ዋጋቸው ምን ያህል ነው የሚሉ ጠቅላላ ያለ ምሳሌ የተሰጠን አሁን ይሄኛውን ምሳሌ ሰምኢፍን በመጠቀም በጣም ብዙ ጥያቄዎች እዚህ ውስጥ ማውጣት እንችላለን ስለዚህ ወደ ጥያቄው ልግባ የመጀመሪያው ጥያቄ ጠቅላላ የተሸጠ የሞባይል ብዛት ስንት ነው ነው እንደምታዩት እዚህ ላይ የሚጠይቀን የሞባይል ብዛቱን ብቻ ነው አሁን እዚህ ላይ ብንመጣ ለምሳሌ እዚህ ውስጥ እንደምታዩት ብዛት አለ ነገር ግን ለምሳሌ የመጀመሪያው ሰባት ኤርፎን ሁለተኛው አምስት ሞባይል 15 ኤርፎን አስራ አንድ ባትሪ ነው ሳም ስንጠቀም ከዚህ በፊት እንዳሳየዋችሁ ከሰም ኢፍ ጋር የሚለዩ አንዱ ነገር ሳንፋንክሽን ላይ በሙሉ ነው መደመር ምንች ነው ማለፍ አንችልም ለምሳሌ ሰምን ካስገባ በኋላ የማደርገው ኤርፎንን ከሆነ መደመር የፈለግኩት የመጀመሪያው አማራጭ ኤርፎን እንነካለው ኮማ ሌላ ኤርፎን እፈልጋለሁ ኮማ እንደዚሁም ሌላ ኤርፎን እዚህ አለ ኮማ ኢንተር ብሎ አሁን ለምሳሌ 36 ተሽጧል ገንዘባቸውን ብፈልግ እንደዚሁ ክሊሆናል ሰም ካስገባ በኋላ በኤርፎን ትክክል ያለውን ጠቅላላው አጋነካለት አለው ከፈለግ ኮንትሮል መያዝ ይችላለሁ ክሊክ በምታዩት መሰረት ክሊክ እዚህ ላይ እንደምታዩት ሶስት ሽያጮችን ብቻ ክሊክ ለማድረግ ነው ይሄን ያህል ጊዜ የጨረስ ነው ምናልባት 2300400 ሽያጮች ውስጥ 230 መልቀም ቢያስፈልገን ራሱ ምን ያህል ጊዜ እንደሚጨረሰሰቡት በዛ ውስጥ ለምሳሌ እዚህ ውስጥ ያላየሁት ሌላ አራተኛ ኤርፎ ሊኖር ይችላል ስለዚህ ሳይደመር ወይም ደግሞ ውጤቱ ሳይቀመጥ ወይም ደግሞ ሪፖርት ላይ ሳይቀመጥ ያልፋል ማለት ነው እንደዚህ አይነት ሚስቴኮችን እንዳሰሩ ሰምኢፍ በጣም ወሳኝ ፈንክሽን ነው ከእሱ በፊት እዚህ ላይ ያሉትን አንድ ጊዜ እና ሰምን እንድታስታውሱ ቀጥታ ወደ ሰም ይፋልፋሉ የመጀመሪያው ጠቅላላ የተሸጠው ብዛት ምን ያህል ነው እሱን ለመስራት ከፈለግኩ ሰም ብዬ ሰምን ማስገባት ይችላለሁ በመቀጠል እንደምታዩት ሁሉንም ሰሌክት አድረግለት ና 158 እቃዎች ተሽጠዋል ኤርፎን ሞባይል ከቨር ሊሆን ይችላል ግን 158 እቃዎች ተሽጠዋል ሁለተኛ ሜትር እኩል ይሆናል ሰም ማድረግ ይችላለሁ ነገር ግን ከዚህ በፊት እንዳልኳችሁ ቀላሉ መንገድ ሆም ላይ ትገባላችሁ አውቶ ሰም የምትለው ላይ ክሊክ ይህን ክሊክ ከማድረጋቸው በፊት ሁልጊዜ እርግጠኛ መሆን ያለባችሁ ነገር መልስ ልታስቀምጡበት የምትፈልጉት ቦታ ላይ ክሊክ አድርጋችኋሉ እንደምታዩት እኔ ክሊክ አድርግ ያለው ስለዚህ አውቶ ሰምን ስጫ ነው አውቶማቲካሊ ሰሌክት ያደርግልኛል እነዚህ ነው ወይ መደመር የምትፈልገው ነው የሚለኝ እንደምታዩት ሰሌክት ያደረገው ራሱ ነው ግን አልተሳሳተም ስለዚህ ኢንተር ለዋለሁ ብር በዚህ ሪፖርት መሰረት ተሽጠዋል ማለት ነው ሰምን በዚህ መልኩ ነው ልትሰሩ የሚችሉት አሁን ሰም ኢፍን ለየት የሚያደርገው እዚህ ውስጥ ያሉትን ይሄኛውን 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 ወይም ደግሞ የግንቦትን ወር ብቻ ወይ ደግሞ የ2013 ብቻ መደመር ብፈልግ ካሉትኝ ዝርዝሮች ውስጥ የሆነ ነገርን ቀንሽ ማውጣት ይጠበቅብኛል እንደዚህ አይነት ነገር ሲገጥማችሁ ምንድምጠቀሙት ሰም ኢፍ አሁን ምሳሌውን ስንሰራ የበለጠ ግልጽ ይሆናል ለምሳሌ የመጀመሪያው ጥያቄ ላይ ጠቅላላ የተሸጠ የሞባይል ብዛት ስንት ነው ይሄን ለመጠቀም የመጀመሪያው ኢንሰርት ፋንክሽን መጠቀም ይችላለሁ ኢንሰርት ፋንክሽን ክሊክ እንደምታዩት እዚህ ውስጥ ሰም ኢፍ የሚል ካለ ወደታች ማየት ትችላላችሁ ምናልባት ከሌለ ከላይ ሰርች ማድረጊያ ቦታው ላይ ሰም ኢፍ ካላችሁ በኋላ ጎ በምታዩት መሰረት ሰሚፍ እዚህ ላይ ይመጣልኛል ኦኬ ብዬ ያስገባዋሉ አሁን እዚህ ላይ ቀላል የሆነው መንገድ እዚህ ላይ የተጠቀሱትን ሶስቱን ትርጉማቸውን ማወቅ ትርጉማቸውን በራሳቸው ቋንቋ ወይም ደግሞ ሊገባችሁ በሚችለው መንገድ ካስቀመጣችሁት በእርግጠኝነት ኤክሴል ላይ ያለው ነገር በሙሉ ቀላል ነው የሚሆነው ለምሳሌ ሬንጅ የሚለውን ክልል ክራይቴሪያ ማለት መስፈርት ሰም ሬንጅ ማለት የሚደመሩት ክልሎች ብላችሁ እነዚህ ሶስት ፎርሙላዎችን ብትይዟቸው ሬንጅ የሚለውን ስታዩ ምን ልትሰሩ እንደሚችሉ ግልጽ ይሆንላቸዋል ስለዚህ ጥያቄውን ስንሰራ ለምሳሌ የመጀመሪያው ሬንጅ ነው የሚለው ሬንጅ ማለት መስፈርት ልንመርጥበት የምንፈልገው ክልል ማለት ነው በዚህ ጥያቄ መሰረት መስፈርታችን ምንድን ነው የሞባይል ብዛት ነው ነው አሁን እዚህ ውስጥ እንደምታዩት መደመር የምንፈልገው ከተሸጡት የእቃ አይነቶች ውስጥ ሞባይልን ብቻ ነው ይህም ማድረግ ስንፈልግ እዚህ ውስጥ ያለው ከእቃ አይነቶች ውስጥ የማንም ብቻ እንዲመርጠልን የምንፈልገው የሞባይልን ስለዚህ ምንድን ማድረግ የመጀመሪያው ሰሌክት አደረግለታለሁ ምኑን ሬንጁን ወይም ክልሉን የትኛውን ክልል ሞባይል የሚለው ጽሁፍ የሚገኝበትን ክልል ሰሌክት ያደርግለታል በዚህ ውስጥ ሞባይል የሚለውን አልመርጥም ምንም አላደርግም ከዚህ ካለ ውስጥ ሞባይል የሚለውን ብቻ ምረጥልኝ ብዬ ሰሌክት አደርግለታል ምናልኩት ማለት አሁን ከለልኩት ማለት ነው ክልል ነው የሰራውት በመቀጠል ክራይቴሪያውን ነው ማስቀምጠው ክራይቴሪያ ማለት ከዚህ በፊት እንዳልኳችሁ መስፈርት ማለት አሁን ከከለልኩት ክልል ውስጥ መስፈርትህ ምንድን ነው ለመደመር የሚያደርስ ወይም ደግሞ ብዛቱን ለማወቅ የሚጠቅምህ መስፈርት ምንድን ነው ነው የሚለኝ አሁን ከከለልኳቸው ውስጥ ሞባይል የምለውን ነው የምፈልገው እዚህ ጋር እንደምታዩት ሌላ ጽሁፍ እዚህ ውስጥ ከተጠቀሱት ማስገባት አይኖርባችሁ ለምሳሌ ግሬተር ለዛን ሌዛን ግሬተር ነገሮችን ስንጠቀም ችግር የለውም ከየትም ብናመጣው የሚያየው ያን መስፈርት መሟላቱን ነው እንደዚህ አይነት ጽሁፎች ሲሆኑ ግን የግድ ከመረጥነው ሬንጅ ውስጥ ያጽሁፍ መኖር አለበት በዚህ መሰረት ክራይቴሪያ የሚለው ቦታ ላይ ክሊክ ካደረግኩ በኋላ ሞባይል ብዬ ያስገባለ ከዚህ በፊት እንደምታውቁት ሰም ኢፍ ፋንክሽንን በመጽሐፍ የምትጠቀሙ ከሆነ ሞባይል የሚለውን በትምህርት ተጥቅስ ውስጥ ማስቀመጥ ይኖርባቸዋል ኢንሰርት ፋንክሽንን ተጠቅማችሁ ደግሞ የምትሰሩ ከሆነ ፋንክሽኖችን ምንም አይነት ደብል ኮቴሽን መጠቀም አይኖርባቸው እንደምታዩት ሰም ሬንጅ የሚለው ቦታ ላይ ክሊክ ሳደርግ ደብል ኮቴሽኑን ራሱ ያስቀምጥልኛል ሰም ስንመርጥ የምናስገባው ልንደምራቸው የምንፈልጋቸውን ነገሮች ነው አሁን በዚህኛው ጥያቄ መሰረት እንድንደምር የታዘዝነው ነው ብዛት ነው እንደምታዩት የሞባይል ብዛት ነው የሚለው ጠቅላላ ዋጋ ቢሆን ጠቅላላ ዋጋ የሚለውን ነው ምነካው እሱን ቀጣይ በምሳሌ ያሳያቸዋለ ብዛትን ከታዘዝን ምንድነው ነው የምናደርገው ሰም ሬንጅ የሚለው ቦታ ላይ ሙሉ ብዛቱን ነው ሰሌክት ማደርግለት ማይክሮሶፍት ኤክሴል ምን ያደርግልኛል ሞባይል የሆኑትን ከብዛት ውስጥ መርጦ ሞባይል ሞባይል የሆኑትን ብቻ ይደምርልኛል ማለት ነው በዚህ ጊዜ ማይክሮሶፍት ኤክሴል ላይ ኢንሰርት ፋንክሽን ስትጠቀሙ አንዱ ጥቅሙ ምንድን ነው ላይቭ ፕሪቪው አለ ወይም ደግሞ እዛው እየሰራችሁ ሳትጨርሱ መልሱ ልታዩበት የምችሉበት የራሱ የሆነ ፕሪቪው አለ እዚ ጋር እንደምታዩት ሰባት ትላለች ያ ማለት በዚህ ሰዓት ገና ኦኬ ሳልለው ምን ያህል የሞባይል ብዛቶች እንዳሉኝ እዚሁ ላይ ማየት ይችላሉ ወይም ደግሞ እዚጋ ፎርሙላ ሪዘልት እዚህኛው ላይ ፎርሙላችሁ ትክክል ካልሆነ እዚኛው ላይ ሜሴጅ ታገኛላችሁ ይህንን ሌላ ቪዲዮ ላይ ስለሰራውት እዚ ላይ አልመለስበትም ነገር ግን የዚህኛውን ጥያቄ ሀሳቡን ከያዛችሁት እዚህኛው ጥያቄ ላይ ጠቅላላ ዋጋውን ብንጠይቅ ምን ነበር የምናደርገው የሞባይል ብዛትን ሳይሆን የሞባይል ጠቅላላ ዋጋን ስሩ ትባሉ ምድር የምታደርጉት እንደዚ ከጠይቃችሁ እዚህ ላይ የምትቀይሩት አንድ ነገር ብቻ ነው እሱም ሰም ሬንጅ የሚለውን ለምሳሌ ሰም የሚለውን አጠፋለታለሁ እዚህ ላይ ዳይሬክት መታችሁ ሰሌክት ማድረግ ካልፈለጋችሁ ምን ማድረግ ትችላላችሁ እዚ ላይ የማውዝ ከርሰር ያለችበት ቦታ ላይ ክሊክ ብታደርጉ ኢንሰርት ፋንክሽኑ ሚኒማይዝ ይሆናል በዚህ ጊዜ እንደፈለጋችሁ መረጃችሁ እንድታዩ ያስችላችኋል የማደርገው ምንድን ጠቅላላ ዋጋ የሚለው ላይ መጥቼ ሰሌክት አደርጋለሁ እንደምታዩት ማለት ነው ሰሌክት ካደረግኩ በኋላ መልሼ ቅድሜ የነከዋትን ብነካት ሚኒማይዝ የሆነው ዊንዶ መልሶ ማክሲማይዝ ይሆናል በዚህ ጊዜ 59150 ነው የሚመጣው ኦኬ ብለው እንደምታዩት 59150 ነው ወይም ደግሞ በዚህ ሪፖርት መሰረት ጠቅላላ ከተሸጠው ገንዘብ ውስጥ 59150 ብሩ ከሞባይል እየተገኘ ነው ማለት ነው ሁለተኛውን ጥያቄ እንስ ሁለተኛው ጥያቄ ላይ ስንመጣ ከታምራት ተፈራ የተገኘ ጠቅላላ ገቢ አሁን ይሄ ደግሞ የሚጠቅማቸው ለምንድን ነው ለምሳሌ ማንኛው ሰራተኛ ነው በጣም ብዙ የገዛው የሚለው ማወቀው ትፈልጉ ወይም ደግሞ አንድ ሰራተኛ መጥቶ እስከዛሬ የሰራሁትን ጠቅላላ ሪፖርት ትፈልጋለሁ ቢል እንዳልኳቸው እዚህ ላይ ምናልባት መደመሩን ብቻ ሊሆን ይችላል ማስቀመጥ የምችሉት ነገር ግን ፊልተር ቴክኒክን ተጠቅማችሁ ደግሞ የዛን ሰው ሙሉ መረጃ ፕሪንት የምታደርጉበት መንገድ ስላለ ሰምኢፍ ጋ ደምራችሁ ፊልተርን በጣም ትልቅ ሪፖርት መስራት ትችላላችሁ እንዲሁም ደግሞ ፊልተርን ከሌሎች ፋንክሽኖች ጋር አጣምረን እንዴት መሰራት እንችላለን የሚለውንም እሱንም ሌላ ቴሪ በዚህኛው ጥያቄ ጊዜ የታምራት ተፈራ ጠቅላላ ገቢ ያ ማለት ታምራት ተፈራ ያወጣው ጠቅላላ ወጪ ይህንን እቃዎች ለመግዛት ስንት ነው እሱን ለማወቅ የመጀመሪያ ቅድም እንዳልኳቸው አሁን ደግሞ በመጽሐፍ ይጠቀማለው ሰም አስገባውት ታብነክቼ እንደምታዩት እዚህ ላይ ይበራላችኋል የበራውን ነው የምንሰራው የቅድሙ አራት ማዕዘን ውስጥ ከጎን ያለው ነው የምንሰራው በዚህ ጊዜ ደግሞ አራት ማዕዘን ማስገቢያ ቦታ ስለሌለው የበራውን ነው የምንከተለው ሬንጅ ነው የበራው በዚህ ሰዓት ሬንጅ ማለት እንዳልኳችሁ መስፈርት ልናስቀምጥበት የምንፈልገው ሬንጅ ነው መስፈርታችን ደግሞ ታምራት ተፈራ የሚባል ሰውዬ ነው ታምራት ተፈራ የሚገኘው ከነዚህ ሰዎች መካከል ነው ስለዚህ ሁሉንም ሰዎች በምታዩት መልኩ ሰሌክት አደርግለታለሁ እዚህ ውስጥ ኤክሴል ራሱ ታምራት ተፈራ የሚባለውን ሰውዬ ፈልጎ ያገኛል ማለት ነው በመጽሐፍ በምንጠቀምበት ጊዜ ኮማ ማስቀመጥ ይጠበቅብናል ቅድም ኢንሰርት ፋንክሽን ውስጥ ገብተን ስንጠቀም ያደረግ ነው ምንድን ነው ከአንድኛው አራት ማዕዘን ቦክስ ወደ አንደኛው በማውዛችን ክሊክ ማድረግ ነው እዚህ ላይ ግን እንደምታየት ክሊክ የሚደረግ ነገር የለውም ስለዚህ ከአንዱ ቦክስ ወደ አንዱ ቦክስ መሸጋገር የሚባለው በዚህ ጊዜ ኮማ መጫ ነው ኮማ ስጫ እንደምታየት ክራይቴሪያ የሚለው ይበራልኛል ክራይቴሪያ የሚለው ውስጥ አሁን ሰሌክት ካደረካቸው ሬንጆች ውስጥ ምን የሚለውን ነው እንድመርጥልህ የምትፈልገው ነው የሚለኝ ታምራት ተፈራ ብየጽፍለታለሁ ኤክሴል ህግ አለ መጽሐፍ ስንፈልግ ሁልጊዜም ቢሆን ልንጽፍ የምንፈልገው ነገር ትምህርተ ጥቅስ ውስጥ መግባት ይኖሩበታል የመጀመሪያው ስራዊ ትምህርተ ጥቅስ አስገባለሁ በመቀጠል ታምራት ተፈራ ብየጽፍለታለሁ እዚህ አንድ ማስታወስና ማወቅ ያለባችሁ ነገር ለምሳሌ እዚ ታምራት ተፈራ የሚለው ተምራት ወይም ደግሞ ተመራት መ ቢሆን ም ወይም ደግሞ ራ ረ ቢሆን በፍጹም ፈንክሽኑ ሊሰራላቸው አይችልም እርግጠኛ መሆን ያለባቸው የሚጻፍ ነገር ላይ ሲሆን እዚህ ላይ ከምታየ ጽሁፍ ጋር ተመሳይ መሆን አለበት ለምሳሌ እዚህ ላይ ታምራት ተፈራ የሚለው ስፔስ ባይኖረው እዚህኛው ላይ እንደምታዩት ስፔስ አለው እዚህኛው ላይ ደግሞ ስፔስ ባይኖረው ጽሁፍ እንኳ ትክክል ቢሆን በስፔስ ምክንያት አይሰራላችሁም ፋንክሽኑ ስጽፉ እርግጠኛ መሆን አለባችሁ ጽሁፉን ከጨረስኩ በኋላ በመጨረሻ ማድረገው ትምህርት ተጥቅሱን ወይም ደብል ኮቴሽን ንዘገዋለሁ ከዘጋውት በኋላ ክራይቴሪያን ጨርሻለሁ ከከለልኩት ክልል ውስጥ ታምራት ተፈራ ምረጥልኝ ኮማ በመቀጠል የታምራት ተፈራን ድምሮች የሚሰራበት ኮሎመን የትኛው ነው ድምርልን የምፈልገው ጠቅላላ ገቢውን ነው ስለዚህ ሰሌክት የምናደርግለት በሙሉ ጠቅላላ ገቢውን ነው እንዳልኳችሁ በጣም ሰፊ ዳታ ሲኖራችሁ ኮንትሮል ሺፍት ዳውን መጠቀምን አትርሱ በመቀጠል እንደዚህ ካደረግኩ በኋላ ብራኬቱን መዝጋት ይኖርብኛል ቢለምድባችሁ ጥሩ ነው አሁን በምዘጋው መሰረት ነገር ግን ባትዘጉትም አንድ ፋንክሽን ስለሆነ ኢንተር ብለው ራሱ መስራት ይችላል ሶስተኛው ደግሞ ስማቸው ለማይታወቅ ገዢዎች የተሸጠ ጠቅላላ ገቢ ነው የሚለው ይህ ማለት እዚህ ጋር እንደምታዩት የዚህ ገዢ ይታወቃል የዚህኛውም ገዢ ይታወቃል ነገር ግን እዚህ ጋር ያለው ገዢ ሰውየው ማን እንደሆነ አይታወቅም በ7 192012 ዓ ም መጋቢት ላይ ኤርፎን 15 እንደዚሁም 120 ብር በመክፈል ግብይቱን ፈጽሟል ሰውየው ማን ነው አይታወቅም አሁን እንደዚህ አይነት ሪፖርት ስሰሩ ምናልባት ስም የምትመዘግቡት የደንበኞቻቸውን ሊሆን ይችላል በዱቤ የሚወስዱ ሊሆን ይችላሉ ወይም ደግሞ በጣም ብዙ ጊዜ መተው የሚገዟችሁ እቃ የምትተዋወቁ ሰዎች ሊሆኑ ይችላሉ ስማቸው የሚመዘገቡት አንድ መንገደኛ ከሆነና ከዚህ በፊት መቶ ማያክ ከሆነ ምናልባት ስም መመዝገብ እንደ ግዴታ ባይሆን ሰውየውን አትመዘግቡትም እቃውን ብቻ ነው የምትሸጡት በዚህ ጊዜ የስም ወይም ደግሞ የገዢው መረጃ ባዶ ይሆናል መጨረሻ ላይ ሪፖርት መስራት ስትፈልጉ የማናቃቸው ወይንም ደግሞ አዲስ የሆኑ የማናቃቸው ደንበኞቻችን ምን ያህል የሚሆነውን ገቢ አስገኙ ወይም ደግሞ ምን ያህል ገቢ ከነሱ አገኘን የሚለውን ሪፖርት መስራት ስትፈልጉ ለምሳሌ እዚህ ውስጥ ያሉትን እነዚህን አንድ ሁለት ሶስት ነው በዚህ ምሳሌ መሰረት ያለው ልክ እንደዚህ አይነት ቦታዎችን መርጣችሁ መደመር ትችላላችሁ በዚህ ጊዜ ምንድን ነው እንዳደርገው ስማቸው የማይታወቅ ገዢዎች ከሚለው ከስር መልስ መስጫው ላይ ክሊክ አደርጋለሁ በመቀጠል አሁንም በመጽሐፍ መጠቀም ይችላለሁ ኢዚኳል ቱ ሰምኢፍ ወይም ደግሞ ቅድም እንዳልኳችሁ ማትስ ኤንድ ትሪግ ፋንክሽን ነው እዚህ ውስጥ ማትስ ኤንድ ትሪግ ትሪግኖሜትሪ ውስጥ ገብተን ሰም ኢፍ የሚለውን እዚህ ውስጥ ማግኘት እንችላለን በቀጣይ ቪዲዮ ደግሞ ስለ ሰምኢፍ ኤስ ቪዲዮ አሳያችኋለሁ ሰምኢፍ ኤስ ማለት ለምሳሌ በ2012 የካቲት ወር ላይ የተሸጠ የሞባይል ብዛት ብል እንደምታወት ሶስት መስፈርት ነው ያለ አሁን እዚህ ላይ የሞባይል ብዛቱን ብቻ ነው ያወቅ ነው ነገር ግን አራት ኪሎ የተሸጡ ቻርጀሮች ብል አሁን ሁለት መስፈርት ነው የሚኖሩ አንደኛ አራት ኪሎ ብቻ ነው የተሸጡት ሁለተኛ ደግሞ ከእቃው አይነት ውስጥ ቻርጀር ብቻ ናቸው ታምራት ተፈራ የገዛቸው በ2012 ሞባይሎች ብዛት ብል እንደምታወት አራት ይሆናል ማለት ነው ታምራት ግንቦት ወር ላይ በ2012 በዛ ላይ ቻርጀር እንደዚህ አይነት ትንሽ ውስብስብ ያሉ ፈንክሽኖችን በመደመር ጊዜ መጠቀም ስትፈልጉ ወይም ደግሞ ከአንድ በላይ የሆነ መስፈርት ያለው ጥያቄ ሲኖራችሁ ሰም ኢፍኤስ ነው የምንጠቀሙ በቀጣይ ቪዲዮ ሰም ኢፍ ላይ ይመጣለሁ አሁን ፎርሙላውን አስገባለሁኝ ፋንክሽኑን ማትስ ኤንድ ትሪግ ኤስ ቤት ትገባለሁ ሰም ኢፍ ክሊክ አድርገዋለሁ በምታዩት መሰረት ኢንሰርት ፋንክሽን ጋር ካለው ተመሳሳይ ነው በዚህ መሰረት መስራት ትችላላችሁ እኔ መጽሐፉን ስለሚሻለኝ እሱን አረጋለሁ ለእናንተም መጽሐፉን ብትለምዱ ብዙ ጊዜ ስህተት እንኳ ብንሰራ ምኑ ላይ ተሳሳትን የሚለው እንድታቁ መጽሐፉ መሮ የተሻለ ነው ኩሊዮናል ሰም ኢቭ አስገባሁ ሬንጁን አሳየኛለኝ ሬንጅ ማለት በጥያቄው መሰረት ስማቸው የማይታወቅ ገዢዎች ስማቸው የማይታወቅ ገዢዎች የሚገኙበትን ክልል ማለት ነው አሳየውት ኮማ መስፈርት ምንድን ነው አሁን እዚህ ላይ ለምሳሌ የቅድሙን የላይኛውን ጥያቄ ምንድና ያልነው ታምራት ተፈራ ነው በዚህ ጊዜ ደብል ኮቴሽን አድርገን? ታምራት ተፈራ ካል በኋላ ደብል ኮቴሽን ብንዘጋ እዚህ ላይ ለሚፈልገው ማንን ነው ታምራት ተፈራ ነው ነገር ግን ስም አልፈልግም ምንም ስም የሌላቸውም ካል ምንድ ምናደረገው ወደኋላ ተመልሰን ስሙን ብቻ ነው የምናጠፋለት ስሙን ብቻ ይሄ ማለትም ማለት ነው ኮቴሽኑ ወይም ደግሞ ትምህርተ ጥቅሱ እንዳለ ይቀመጣል ትምህርተ ጥቅስ ውስጥ ግን ስም የለውም ማለት ነው ይሄኛውን ኮንሴፕት እንዳትረሱ ይሄ ኤኒ ላይ ሁሉም ላይ የሚያገለግል ነው ደብል ኮቴሽን ካደረግን በኋላ ውስጡ ላይ ምንም አይነት መረጃ ካላስገባን ብላንክ ማለት ነው ባዶ ቦታ ማለት ነው ከጨረስኩ በኋላ ኮም አደረጋለሁ መደመር የምትፈልገዋለኝ እየተሸጠ ጠቅላላ ገቢ ነው የሚለው ጠቅላላ ገቢ የሚለውን ወይም ጠቅላላ ዋጋን በሙሉ ሰሌክት ዘጋ አለው እዘጋለው ብራኬቴን ኢንተር 4609 ዚጋ ቸክ ማድረግ እንችላለን ለምሳሌ እኩል ይሆናል ሰም ካረኩ በኋላ ትንሽ መረጃ ስለሆነ በእጄ ቸክ ማድረግ ይችላለሁ አንድ ዚኛው ላይ ሁለት ሌላኛው ሶስት 3 ቱን ደምርልኝ ኢንተር 4900 ዘጠና እንደምታዩት አንድ አይነት መልስ ነው ተከለን አራተኛው ምሳሌ ደግሞ በቀን ነው ለምሳሌ ከሐምሌ 1 2012 ዓ ም በኋላ የተሸጠ ጠቅላላ ገቢያችን ስንት ነው ብትሉ ይሄ ብዙ የራቀ ቀን ነው ነገር ግን በዚህ ሳምንት የተሸጠውን ነው ማወቅ ምፈልገው የምትሉ ከሆነ ወደኋላ ሰባት ቀን ቀንሳችሁ ከዛ ቀን በኋላ የተሸጡትን ብትሉ ከዛሬ ሰባት ቀን ጀምሮ እስከ ዛሬ የተሸጡትን ማወቅ ትችላላችሁ አሁን ይሄ በጣም ወሳኝ ፋንክሽን ነው ይህንን ፈንክሽን ያላወቀ ሰው ምናልባት 12 ዳታ ያለው ሰው በጣም ብዙ መዝገቦችን ያስቀመጠ ሰው በምንም ሊሰራው አይችልም ከባድ ነው የሚሆነው በአንድ ፈንክሽን ብዙ ነገር መስራት ይችላላቸ በፊልተር ልንሰራቸው የማንችላቸው ብዙ ነገሮች አሉ ሁለቱም ደግሞ አስፈላጊ የሚሆንበት ቦታዎች አሉ ለምሳሌ በዚህኛው ጥያቄ ላይ ክራይቴሪያችን ከሀምሌ 1 2012 በኋላ የተገኘ ገቢ ነው የሚለው ይሄ ማለት እዚህ ጋር የተጠቀሱት ቀኖች አሉ ሀምሌ አንድ ማለት አይ ቲንክ ጋር ማለት ነው እዚህ ጋር ሐምሌ 15 ነው ስለዚህ ሐምሌ 15 ነው ከሐምሌ አንድ በኋላ ስለሆነ ያለው ሐምሌ 15 ከዚህ በኋላ የተሸጡ ገቢዎችን ማለት ነው። እንደምታውቁት ከመጋቢት አምስት በኋላ ቢል ከዚህ ልንጀምር ነው። አሁን ይሄ የሚጠቅመን ሪፖርት በምንሰራበት ጊዜ ለምሳሌ የሳምንት ሪፖርት መስራት ብንፈልግ ከዛሬው ቀን ወደ ኋላ 7 ቀንን መለስና ከዛ ቀን የሚበልጡ ቀኖች ላይ የተሸጠውን ጠቅላላ ዋጋ አሳየኝ ብለን በፋንክሽን እንጽፍለታለን። ይህን ስንሰራ ሞር ግልጽ ይሆንላቸዋል። እዚህ ላይ ለመስራት ሲሞክር ሰም ሂፍ አስገባዋለው በመቀጠል ሬንጅ ነው የሚለኝ ሬንጅ ማለት እዚህ ላይ ክራይቴሪያ ያስቀምጥ ነው አንድ ነው ስለዚህ ቀኖቹ የሚገኙበትን ሙሉ አስገባለታለሁ ክልሉን በመቀጠል ኮማ ኮማ ካደረግኩ በኋላ ከዚህ በፊት እንዳሳያችሁ ጽሁፍ ሲሆን ሁልጊዜም ቢሆን ክራይቴሪያ በደብል ኮቴሽን ነው የሚቀመጠው በመቀጠል ይበልጣል ይበልጣል ያልኩበት ምክንያት ከዚህ አሁን ከማስገባለት ቀን የሚበልጡ ቀኖች ላይ የተሸጠውን አሳየኝ ነው ዋና ሀሳቡ ቀንም ቢሆን የምንጠቀመው የይበልጣል ማወዳደሪያ ምልክት ነው በመቀጠል ደብል ኮቴሽኑን እንዘጋለታለሁ አሁን አንድ ሚስትድ የሆነ የተጨመረ ሌላ ፋንክሽን እዚህ ውስጥ ላስገባ ነው አሁን እዚህ ውስጥ ኤንድ የሚባላለ በኋላ ሳያችኋለ እሱን እሱን ልለፈውና ዴት እንደምታየ ስጽፍ ሌላ ፋንክሽን እዚህ ላይ ዴት እና ዴት ቫሉ የሚሉ ሁለት ፋንክሽኖች አመጣለን ያ ማለት ፋንክሽን ውስጥ ፋንክሽን መጠቀም ትችላላችሁ ታብ ነክቻ አመተ ምረቱን አስገባለኝ አመተምረቱ ቹ0 ነው ኮማ ወሩ ስንት ነው ወሩ ሀምሌ ነው የሚለው ሀምሬ ማለት 11 አንደኛው ወር ነው ኮማ ቀን ደይ ነው የሚለኝ ደይ ማለት አንድ ነው ምክንያቱም ከሀምሌ አንድ ጀምሮ ስለሚል በመቀጠል ብራኬቱን እዘጋለታሉ ብራኬት መዝጋት ቢለምድባቸው ጥሩ ነው የምለው እንደዚህ አይነት ኬዞች ሲያጋጥማቸው ከፋንክሽን ውስጥ ሌላ ፋንክሽን ስንጠቀም የግድ የአንድኛው ወይም ደግሞ ውስጥ ላይ ያለውን ፋንክሽን መዝጋት ይኖርብናል በመቀጠል ይህን ከዘጋውለት በኋላ እንደምታዩት ክራይቴሪያውን አስገባ የሚለው እስካሁን አልጠፋም ኮማ አደርግለታል ኮማ ካደረግኩ በኋላ ሰም ሬንጅ ወይም ደግሞ መደመር የምትፈልገውን ክልል ነው የሚለኝ በዚህ ጊዜ መደመር የምፈልገውን አሳየዋለሁ ምክንያቱም ገቢ ነው የታዘዝ ነው እዚህ ላይ ቅድም እንለፈው ያልኳችሁ እዚህ ላይ ዴት የሚለው ላይ ይበልጣል ይበልጣል ከምን እንደምታዩት ይሄኛው ቴክስት እንደ ቴክስት ለቆጠር ነው ነው ደብል ኮቴሽን ያስቀመጥንበት ይሄኛው ደግሞ ኖርማል ራሱን የቻለ ፋንክሽን ነው ስለዚህ በሁለቱ መካከል የምን ምልክት መግባት አለበት የኤንድ ምልክት ይበልጣል ከቀኑ ሚለውን የሚለውን በኤንድ ነው ማያያዝ ያለብ ይህኛው ምሳሌ ከዚህ በፊት ኮንካትኔት የሚለውን ቪዲዮ በሰራውላችሁ ጊዜ እንዴት ኤንድ ፋንክሽን መጠቀም እንችላለን ለምሳሌ የሰውየው ስም የአባቱ ስም ና የአያቱ ስም የተለያየ ሴል ላይ ወይም ደግሞ የተለያየ ኮሎመን ላይ ቢቀመጡ የሰውየውን የአባቱን ና የአያቱን አንድ ላይ አያይዞ በአንድ ሴል ውስጥ ለመጽፍ ኮንካትኔት የሚባለውን ፋንክሽን ነው የምንጠቀመው እዛን ፋንክሽን ላይ ኤንድን እንዴት መጠቀም እንደምንችል አሳይቻችኋለሁ። ያኛው ሀሳብ ከገባችሁ እዚህኛውም ላይ ያለው ተመሳሳይ ነው በመቀጠል ጨርሻ ያሉኝ ፋንክሽን ነገር ግን እዚህ ላይ ምን አላረኩም አልዘጋውም ብራኬት ዘጋለው በመቀጠል ኢንተር እንደምታዩት 25120 ከ2012 በኋላ የተሸጠው ይሄ ነው እዚህ ላይ መጥቼ ኩል ይሆናል ሰም ሀምሌ አንድ ማለት እዚኛው ላይ ጀምሮ ከዚህ ጀምሮ እስከዚህ ያሉ ድምሮች ናቸው ኢንተር 25120 25120 ትክክልነን ማለት ነው ኦኬ ወደ መጨረሻ ምሳሌ ያልፋሉ የመጨረሻው ምሳሌ እንደምታዩት አራት ኪሎ እና መገናኛ ላይ የተሸጡ ጠቅላላ ገቢ ስንት ነው እዚህ ላይ ሁለት ፋንክሽን ያለው ስታዩት ሰምኢፍን ነው መጠቀም ያለብን ምክንያቱም ሁለት መስፈርቶች ናቸው ብላችሁ ልታስቡ ትችላላችሁ እዚህኛው ጥያቄ ላይ አራት ኪሎም መገናኛም ያሉት አንድ ኮሎመን ላይ ነው እንደምታዩት የተለያየ ቦታ ላይ ስላልሆኑ ያሉት በአንድ ፋንክሽን መጠቀም ይችላለን በአንድ ኢፍ ፋንክሽን ኢፍ ኤስን የምንጠቀመው አብዛኛውን ጊዜ የተለያየ ሁለት ቦታ ላይ ያሉ ሲሆኑ የግድ ሁለት ሬንጆቹን መንካት ስለሚጠበቅብን ሰም ኢፍ እንጠቀማለን እዚህ ላይ ግን በአንድ እንዴት እንደሚሰራ አላሳያችሁ የመጀመሪያው ኩል ይሆናል ሰም ኢፍ ብሎ ማስገባት ነው በመቀጠል የት ጋ ነው ሬንጃችሁ ያለው ነው የሚለው እንደምታዩት አራት ኪሎ እና መገናኛ የሚገኙት እዚህ ውስጥ ነው አስገባውለት ኮማ መስፈርታችሁ ምንድን ነው ክራይቴሪያችሁ ምንድን ነው ክራይቴሪያ አራት ኪሎ ነው ነገር ግን ምን ረስ ቻለሁ ደብል ኮቴሽን ደብል ኮቴሽን ሁለቱም ላይ ከፊትና ከኋላ አስገባለሁ ኮማ መደመር የምትፈልገ የትኛውን ነው ይሄኛው ጠቅላላ ገቢ ስንት ነው ስለሆነ የሚለን ይህን ደምርለት ልክ እንደ ጨረስኩ እዘጋለታለሁ ብራኬቱ በመቀጠል የምጠቀመው እዚህ ላይ በደንብ ፕላስ አይኑ ሳይኑን እዚህ ላይ ያለው ፋንክሽን የሚመጣው ውጤት ሲደመር ቀጣይ የምጽፈው ፋንክሽን ወይም ደግሞ አሁን የጻፉት የአራት ኪሎ ነው የአ ኪሎ ላይ የተገኘው ጠቅላላ ገቢ ሲደመር መገናኛ ላይ የተገኘው ጠቅላላ ገቢ ሁለቱን ድምር ይሰጠናል አሁን ከፊት ለፊት የጻፉትን ፋንክሽን እንዳለ ነው ደግሞ እዚህ ላይ ተመልከቱ ሰም ኢፍ እንደምታዩት ፋንክሽን እያስመረጠኝ ነው ሰም ኢፍ አስገባውለት ሬንጁ የትኛው ነው እንደምታዩ በርቷል ግን እደግመዋለሁ ችግር የለውም። አስገባውለት ኮማ ክራይቴሪያ ምንድን ነው ክራይቴሪያ መገናኛ ነው እዘጋለሁ ኮማ አደርጋለሁ መደመር የምትፈልገው እዚህ ላይ እንደምታት በቀይ በርቷል ግን ችግር የለውም ብደግሙትም አሳየዋለሁ ኢንተር ጥያቄ አመጣለኝ ምንድነው እዚህ ላይ ችግሩ ምናልባት ስላልዘጋንለት ይሆናል እዚህ ላይ ራሱ ያስተካክለኛል ነገር ግን እናንተ እንድታዩት ኤክስ ብያው አልፋለሁ እመለሳለሁ ምናልባት ስላልዘጋው ሊሆን ይችላል ዘጋሁት ኢንተር ኦኬ መዝጋት አለባችሁ ስለዚህ መልሳችን 63460 ነው ማለት ነው ስለዚህ የዛሬው ቪዲዮ ይህን ይመስል ነበር እንደምታዩት ከላይ አምስት ጥያቄዎችን ሰርተናል አምስቱም የተለያየ አይነት ሀሳብ ነው የሚያነሱት ክፍል አንድ ይህን ይመስላል ክፍል ሁለት ላይ ደግሞ እናንተ ያዘጋጀውላቸው ጥያቄዎች አሉ ለምሳሌ የመጀመሪያው ግንቦት ላይ የተሸጠ ጠቅላላ ገቢ ነው ሁለተኛው ደግሞ ጠቅላላ የተሸጠ የቻርጀር ብዛት እዚህ ላይ ብዛቱን ነው የምታዩት ሶስተኛ ላይ ደግሞ አሁን መጨረሻ ላይ እንደሰራ ነው አይነት ጥያቄ ነው ሰኔ ሀምሌ ላይ የተሸጠ ጠቅላላ ገቢ በመጨረሻ ደግሞ ጠቅላላ የተሸጠ የኤርፎን ጠቅላላ ገቢ ነው እርግጠኛውን የምነግራችሁ እነዚህን አራት ጥያቄዎች ከሰራችሁ በራሳችሁ መልሱን አስቀምጥላችኋለሁ መልሱን ትክክል ከሆናችሁ ሀሳቡ ከገባችሁ ሰምኢፍ ላይ ያላችሁ እውቀት በጣም አሪፍ እንደሚሆን እርግጠኛ ነኝ እዚህ ላይ የምታዩትን የመስሪያ ዶክመንት ከፈለጋችሁ ደግሞ ታች ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ ወይም ደግሞ ቴሌግራም ቻናሌ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ቴክስት ብታደረጉ ደግሞ በኢሜይላችሁ ልክላችኋለሁ ዚዙ ድሜክስ 04 አት ጂሜል ዶት ኮም ላይ ሀሳብ አስተያየት ካላችሁ ደግሞ ታች ኮሜንት ላይ አስቀምጡልኝ ሰብስክራይብ ብታደርጉ ደግሞ ቤተሰብ መሆን እንችላለን ሌሎች ቪዲዮዎችን እንድሰራላችሁ ብርሳት ይሆነኛል የዛሬ ቪዲዮ በይህን ይመስል ነበር ዚዙድሜክስ ነበርኩ ከሀውቱ ዱማክስ ዩቲብ ቻናል ባባይ